ሰላም ጤና ይስጥልኝ ውድ ኢትዮጵያውያኖች እንደምናችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ምርጥ የሆነ ጌናት አሰራር አያችኋለሁ። አሪፍ የሆነ ጌናት አብረን እንሰራለን። ተከታተሉኝ። እዚህ ጋር ሙቅ ውሃ በብርጭቆ ግማሽ አደረኩኝና አንድ ማንኪያ ካሜራ ጨመርኩበት። አንድ ማንኪያ ካሜራው ጋር አንድ ማንኪያ ስኳር አድርጌ በጥብጬ ከድኜ አስቀምጠዋለሁ። ስኳሩ በደንብ ወዲያውኑ እንዲህ ኩፍ እንዲል ያደርገዋል። አንድ ማንኪያ እዚህ ጋር ጨምራለሁ ማለት ነው። እዚህ ጋር 3 ኩፕ ዱቄት አለኝ። 3 ኩፑን ዱቄት አደርግና ዱቄቱ ላይ 2 ማንኪያ ካስተር፣ 2 ማንኪያ በቆሎ ዱቄት፣ ቤኪንግ ፓውደር፣ ጨውና እዛ ላይ አንድ ማንኪያ ስኳር ስለጨመርኩ እዚህ ጋር ደግሞ አንድ ማንኪያ ስኳር ጨምራለሁ ማለት ነው። አንድ ማንኪያ ቤኪንግ ፓውደር፣ አንድ ማንኪያ ስኳር፣ 2 ማንኪያ ኒሻ፣ 2 ማንኪያ ካስተር፣ ጨው ጨምራለሁ። ትንሽዬ ቫኒላ በጣም አሪፍ ነው። ለቃናው በጣም አሪፍ ነው የሚያደርገው። የሆነ ደስ የሚል ቃና ነው የሚያመጣው። ኒሻ 2 ማንኪያ ካረኩ በኋላ እዚህ ጋር እያያችሁት ከሆነ ኩፍ እያለልኝ ነው የበጠበጥኩት ማለት ነው። የበጠበጥኩት ኩፍ እያለ ነው። ዘይት 2 ማንኪያ እዚህ ጋር ደግሞ ማይ ስኳር ነው፣ የስኳር ውሃ ነው። እሱን ትንሽዬ በማንኪያ ያልሞላ ዘይቱን የጨመርኩት 2 ማንኪያ ጨምራለሁ። ከዛ ይሄንን ኩፋ ላይ እያያችሁት ከሆነ ሊገነፍ ነው። እሱን በሱ አረግና አቦከዋለሁ። ከዛ አንድ ደግሞ በዚህ ሙሉ ውሃ ቀድቼ አንድ ሙሉ ውሃ ሁሉንም ያቦካልኛል ማለት ነው። ቅጥነትና ውፍረቱን እናንተ እንደምትጋግሩበት እንደምትጠቀሙበት እንትናችሁ ይለያያል። በቀጭኑ ለማውረድ የምትፈልጉ ከሆነ በቀጠን ማድረግ ትችላላችሁ። እኔ ደግሞ ዛሬ ሌላ መሞክሪያ ስለሆነ የምፈልገው ትንሽ ላላ አድርጌው ነው የምሞክረው። ሰሞኑን ስሰራቸው የነበሩት ትንሽ ከዚህ ወፈር ይላሉ። ዛሬ ደግሞ ላላ ያለ ነው። ላስቲኩ ላይ ተደርጎ ራሱ ላስቲኩ ባይነካም የሚፈስ አይነት ነው ይሄ። ሰሞኑን ግን ስጠብስ የነበረው ላስቲክ ውስጥ እንትን ሲል ነው። ላስቲክ ውስጥ ገብቶ በእጄ ካልሳብኩት በስተቀር አይወጣም ነበር። የዛሬው ግን ገና ላስቲክ ውስጥ ከታችሁ ጫፉን ስትቆርጡት ከታችሁ ወዲያው ነው የሚፈሰው እና እንደምታዩት ይኸው እዚህ ጋር ሸፍኜ አስቀመጥኩኝ ማለት ነው። ከዛ ከአንድ ሰዓት በኋላ መጣና ሳየው ኩፍ ብሏል። መልሼ አየሩን ማስወጣት ስላለብኝ ከመጋገራችንም በፊት በነገራችን ላይ አየሩን እናስወጣለን። አሁንም እንደዚህ ኩፍ ሲል እንደዚሁ እንመልስና ልክ የድፎ ዳቦ ስታይል ማለት እኮ ነው። እንመልስና አየሩን አስወጥተን መልሰን በደንብ መታ አድርገን ሸፍነን እንደዛው እንደነበረ ሸፍነን እናስቀምጠዋለን። የዚህ ይሄን ዳቦ ብታረጉት አቤት! እኔ አሁን ልክ ከዚህ ላይ ሲተርፈኝ በትንሽ እቃ አድርግና ዳቦ እርጋታለሁ። በዛ ላይ በጣም ነው የሚጣፍጠው። ሁለተኛ ነገር ደግሞ በቃ ይሄ እንትኑ ልልነቱ ደስ ይላል። ልስልስ ያለ ዳቦ ነው እና የሚሆነው ለዳቦ የሚሆናል። አሁን ሁለት ነገር ነው እዚህ ጋር እያየን ያለ ነው ማለት ነው። እንደዚህ መታለው። አሁንም ሸፍኛ ያስቀምጣለሁ፣ መልሼ ሸፍኛ ያስቀምጣለሁ። አሁን ደግሞ ልጋግር ስል እመጣና መልሼ አየሩን ካስወጣው በኋላ መልሼ አየሩን እንዳሁኑ አስወጣለሁ። ከዛ እንደምታዩት እዚህ ጋር ላስቲክ አዘጋጅቻለሁ። በላስቲክ ያደርግና በምፈልገው መጠን ጫፉን ቆርጬ ዘይቴን ጥጃ ያለው እሳቱን ቀንሼ ከዛ ልክ እንደ ላም ጡት እያለብኩኝ ነው ማለት ነው እማደርገው። እንደምታዩት ነው እንግዲህ እዚህ ጋር እንደምታዩት እጄን ዘይት እየነከርኩ እንዳይጣበቅብኝ ዘይት እየነከርኩ ማድረግ እችላለሁ። ሊጡ በጣም ቀጭን ነው። ዛሬ ቶሎ ካላርኩ ራሱ ነው ራሱ የሚወርዳል ና ይህን ቶሎ አድርጌ አገላብጠዋለሁ። አንዴ እንደዚህ ካረኩ በኋላ በላይ አንዴ እንዲህ ካረኩ ከሞላልኝ በኋላ እሱኑ ነው አብስዬ ማውጣት ያለብኝ። ከእንደገና ደግሞ እንደዚሁ አንዴ እንደዛ ሲሆን ቆንጆ ነው፣ እኩል ይበስላል። አለበለዚያ ግን እኩል አይበስልም። አንዱን አበስላለሁ ስትሉ
ملكو طرو لا يمد اي جلال او نهي دهابي ميبالو ناينت نو موطات مفلقو لمن بزيت ميت تبسو نغرو تنشي موك اكالاتشو تاكالاتشو سيكمت اندم ميبزان تنو مالتنو هي قل لك ورق اما اندهونا نو موطاو قوت امبوهالا بزاو متانو انتنن ديل ودن بساثن ديگا بوالا رقم كالارون دم التاويت اردال قبام من المال كزافران القبام يمي أمر كالر براسو لمن عندنا كاسترالو كاسترونو يزينا انديين كالر اندي امت امي ادرقو ايهون ودور كما كالر ميوستو كاسترونو دم التاويت اندي بامارو هونيتا واتا بيت امنو ميامرو بيت امنو ميتافتو هون دمو ميقتلو هون እንደዚሁ አጣው ኢንተርኔት አርጌ እስያል ቋንጣው አጥብና ከሞላው በኋላ መልሼ እንደሆነ አገላብጫው አጣዋለሁ ሳቱን ቀንስሽ ያለው እንግዲህ በጣም የሚጣፍጥ የሚመች ሁሌ የሚመትበሉት ጌና ታሰራር ነው ያሳየዋችሁ ሰብስክራይብ ካላረጋችሁ ሰብስክራይብ አርጉ ሰሞኑን ጠፍቼ ያለው እንግዲህ ዩቲዩብ ላይ አሁን ግን ተመልሼ መጥቻለሁ رمضان سايل كنجدي ياو تاك على شوي ماتشم ميسو بيت سراو دموسا اتولو سيدر سباتولا زالزا مكرات اي ماتشمنا ودزا سلاميون نونجو لمن سراو بن اثياتو دسيلنا نانجدي لزاري هينو سبسكرايب ادركو لايك ادركو شير ادركو كونجوي هنا يجينا تسرار نسعي هاتشو ነፊ ተጨበጨበለት ነው ሞክሩት ተወዱታላችሁ እናንተም በየቤታችሁ ሞክሩት ተወዱታላችሁ እንደምትወዱት እርግጠኛ ሞክሩት እንደምትወዱት እርግጠኛ ነኝ እንግዲህ በየቤታችሁ ሁላችሁ ሞክሩት እንደምትወዱት እርግጠኛ ነኝ በጣም የሚጣፍጥ ገናት ነው ደሞም ቀላል ነው ስለዚህ ሞክሩት በዚህ ባሳይ ምንም አይበላሽባችሁም በዚህ ባሳየዋችሁ አይነት ከሰራችሁ አሪፍ የሆነ ጌናት ነው የምትሰሩት እናንተ ሞክሩት ይጣፍጣል አረቦቹም የሚወዱት ነው ከለሩ ምንም ሳይስፈልገው ማለት ነው ማቅለሚያ ነገር ሳይስፈልገው ካስተሩ ብቻ በቂ ነው እንግዲህ ወደ ዩቲዩብ መንደር መጥቻለሁ ላይክ ሼር ማድረጋችሁን አትርሱ ሰብስክራይብም ያረጋችሁ እንግዲህ ይሄ ረመዳን እስከልቅ ድረስ ስኳር ሰዎች ስኳር ውሃ አይወዱምና ማር ነው የምጠቀመው ማሩ እንትንሽ እንትን ብሏል ቀዝቃዛ ቦታ ላይ ተቀምጦ ስለነበረ እንትን ብሏል ረክቷል ማሩን ካረኩ በኋላ ላይ ላይ ሰሊጥ አረጋለሁ በጣም አሪፍ የሆነ የሚጣፍጥ ጌማት ነው እያንዳንዳችሁ በዚህ ታሪካ ሞክሩት ተወዱታላችሁ ቻናሌን ሰብስክራይብ አድርጉ ተመልሼ መጥቻለሁ ይሄ ረመዳን እስከልቅ እንግዲህ በተመቸኝ አጋጣሚ ብዙም ይሄን አረጋለሁ ስል ብዙም እየተመቸኝ አይደለም ምክንያታዊ ብሆንም እንኳን እኔ እየተመቸኝ አይደለም ግን በተመቸኝ አጋጣሚ ለዘይነን ነገሮች አቀርብላችኋለሁ ሰብስክራይብ ማድረግ አትርሱ ሀገራችንን ሰላም ያድርግልን አመሰግናለሁ ክበሩልኝ